ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ውድ የህይወት ምንጭ ቴሌቪዥን ፕሮግራም ተመልካቾቻችን እንደምን ሰነበታችሁ? ይያን በዛሬው ዕለት በዝማሬ አገልግሎታቸው በቀደምትነት ከመናውቃቸውና ከመናከብራቸው ዝማሬዎቻቸውንም سنሰማ እጅግ ከመንባረክባቸው ከመንጽናናባቸው ተወዳጅ ዝማሬዎች አንዱ ከሆነው ወንድማችን ከዳንኤል አምደ ሚካኤል ጋር ቆይታ ይኖረናል። ዳንኤል አምደ ሚካኤል በሐረር ከተማ ተወልዶ ያደገ ሲሆን የዝማሬ አገልግሎቱንም በልጅነቱ ወራት እንደጀመረ አጫውቶናል። ዝማሬ ዳንኤል ከኢትዮጵያ ከመውጣቱ በፊት በተለያዩ ክፍለ ሀገሮች በመዘዋወር በስፋት ያገለግል የነበረ አሁን ደግሞ በአሜሪካን ዳላስ ቴክሳስ ውስጥ የሚኖር የሙሉ ጊዜ አገልጋይ ባለትዳርና የሁለት ልጆች አባት ነው። ዝማሬ ዳንኤል በአውስትራሊያ የ25 ዓመት የክርስትና ጉዞ የምስጋና ጊዜ በሚከበርበት በዓል ላይ ተጋባዥ እንግዳ በመሆን የተገኘ ሲሆን የህይወት ምንጭ ቴሌቪዥን አገልግሎትም ስለነበረው አገልግሎትና ስለራሱ ህይወት በአጠቃላይ የነበረንን ቆይታ ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ዘመናችሁን ይባርክ። ዛሬም ዘምራለሁ አሄ። ሁሉም እንደዚህ ቆም ብሎ ይህን እዚህ ያደረሰን እግዚአብሔር፣ እነዚህ ሁሉ አመታቶች እግዚአብሔር አሳልፎ ባረከን አበዛን። የእኛ ባልሆነ ምድር ላይ ብለስ አደረገን ብሎ እግዚአብሔርን ቆም ብሎ በህብረት ደግሞ እንደዚህ እግዚአብሔርን ማመስገን በጣም መልካም ነው። ከገብራዘር ሲናገር እንደነበረ ዩዥሊ ኮንፍራንሶች እናደርጋለን፣ ጾም ጸሎት እናደርጋለን። ሪሲቭ ለማድረግ ነው ከእግዚአብሔር። አስፈላጊ ነው እግዚአብሔር ይመስገን። ግን ቆም ብለን ደግሞ እስቲ እናመስግነው ብሎ ማለት ደግሞ ይህ በጣም ደስ የሚል ነገር ነው። እግዚአብሔር 2010 ላይ አንድ መዝሙር እግዚአብሔር ሰጠኝ። አርብ ጠዋት ነበረ ቤተክርስቲያን ቤተክርስቲያን ውስጥ አዘ ፉልታይም ሚኒስተር ነው የማገለግለው። ፍራይዴ ጠዋት ላይ የስታፍ ዲቮሽን አለን፣ ጸልያለን፣ ከዛ አብረን ፌሎሽፕ እናደርጋለን እና እሱን ጸሎት ቤዛን ቀን እንድመራ የተነገረ የኔ ነበርኩ እና ለዛ ጠዋት ቀደም ብዬ እጄ ዝም ብዬ ጊታር ይዤ ሜዲቴት አደርግ ነበር እንዲሁ ለራሴ ጊዜ ስወስድ እንዲሁ ልክ እንደ በቃ እንደሆነ ነገር እንዲሁ እግዚአብሔር ፊት ያሳለፍኳቸውን ጊዜዎች ወደኋላ ሄጄ እንዳስብ አደረገኝ እና መዝሙር አፌ ውስጥ ገባ። እግዚአብሔር የተመሰገነ። የእግዚአብሔር ቸርነት ምሕረቱ ከቦይ ነው ዛሬ ላይ መቆሜ። ትንፋሼን መንገዴን በእጆቹ የያዘው ሆኖልኝ አቅሜ። ወራት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። ሃሌሉያ። እግዚአብሔር ይመስገን። በህይወት እንድኖር ስለፈቀደልኝ አመሰግናለሁ። ጌታ ይባረክ። ወራት ተቆጠሩ አይደል? ዓመታትም አለፉ። 25 ዓመት ሆናችሁ መጀመሪያ እዚህ መታችሁ በጌታ ቤት ሆናችሁ ህብረት ስትመሰርቱ፣ ስለዛ ቆም ብሎ እግዚአብሔርን ማመስገን መልካም። ጌታ ይባረክ እና እስቲ እግዚአብሔር መንፈስ ነው። ይህንን መቼም ለእናንተ አልነግራችሁ። መንፈስ የሆነውን አምላክ በመንፈስ እንድናመልከው ባለንበት ስፍራው ሆነ እናመስግነው። ሃሌሉያ። Yeah.
ጌታራ ፍልቅ ሰማይ እግዚአብሔር ይመስገን። በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። ዛሬ ከወንድማችን ከዘማሪ ዳንኤል አምደ ሚካኤል ጋር ቆይታ ይኖረናል። እግዚአብሔር አምላክ ዘመናችሁን ይባርክ። ተከታተሉ። ዳንዬ እንኳን ወደዚህ ፕሮግራም ወደዚህ የቴሌቪዥን አገልግሎት በሰላም መጣ። እንኳን ደህና ቆያችሁ። አሜን። እንግዲህ እስኪ ለፕሮግራማችን መግቢያ እንዲሆን ያክል እንዴት ነው መቀዳኒ ማን ነው? ያው በብዙ ነገር የምትታወቅ ሰው ብትሆንም አሁን ግን እስኪ እንደው ለኛም የፕሮግራማችንም ጅማሬ እንዲሆን ለሰዎችም ያ ግንዛቤ እንዲኖራቸው ያክል ዳኒ ማን ነው? የልጅነት ጊዜውን እንዴት ነው ያሳለፍከው? ወደ ጌታስ እንዴት መጣ? የመዝሙር አገልግሎትንስ ደግሞ እንዴት ጀመርክ የሚለውን ነገር እስኪ ለተመልካቾቻችን። እሺ ቴንክ ዩ ቬሪ ማች ገን። ያው እንግዲህ ጥያቄው ዳኒ ማን ነው የሚል ነው። ዳንኤል ነው። ያው እንደ ማንኛውም አማኝ በጌታ በኢየሱስ ክርስቶስ አምኜ በእግዚአብሔር ጸጋ ህይወትን ያገኘው ሰው ነኝ። እግዚአብሔር ተመሰገነ ይሁን። አሜን።
ጌታን ያገኘሁት ሐረር ነው። ሐረር ነው ተወልጄ ያደኩት። ቲንክ በተለያዩ ሚዲያዎች ካሁን በፊት ብዙዎች ሰምተዋል ብዬ አስባለሁ። እዛ ነው ጌታን ያገኘሁት። ልጅነቴንም ጊዜ ወደ አዲስ አበባ እስከመጣበት ጊዜ ድረስ ያሳለፍኩት ሐረር ነው እና ይሄን ይመስላል። ብዙ መልካም የሆኑ ጊዜያቶችን አሳልፍ ያለው እዛ ሐረር በነበርኩበት ጊዜ አገልግሎት የጀመርኩት የመዝሙርንም አገልግሎት የጀመርኩት ሐረር እያለሁ ነው። በሐረር ሙሉ ወንጌል ቤተ ክርስቲያን ውስጥ ነው በጌታ ያደግኩት። እዛ ያሉ አገልጋዮች በእኔ ሕይወት አገልግሎት ላይ መልካም የሆነ ድርሻ አላቸው፣ ትልቅ ተጽዕኖ አላቸው። ስለዚህ ስለዛም እግዚአብሔርን አመሰግናለሁ። እግዚአብሔር እነሱን ተጠቅሟል የኔ ህይወት ለመስራት እና በእግዚአብሔር ጸጋ እንዳድግ እግዚአብሔር እነሱን ተጠቅሟል። ስለዛ እግዚአብሔርን አመሰግናለሁ። እንግዲህ ያው ቅድም እንዳልኩት መዝሙር አገልግሎት ሐረርን የጀመርኩት በመዘምራን በኳየር ውስጥ ነው አገልግሎት የጀመርኩት። እዛ ምናልባት ለስድስት ዓመት ወር ለሰባት ዓመት ያህል በመዘምራን አገልግሎት ውስጥ በሙሉ ወንጌል ኤኳየር ውስጥ አገልግያለሁ። ከዛ በኋላ ነው እዛው እያለሁ ሶሎ አገልግሎት እዛ ኳየር ውስጥ እያለሁ ነው የጀመርኩት። ከዛ እግዚአብሔር የተለያዩ ኦፖርቹኒቲዎችን የተለያዩ በሮችን እዛው ሐረር አካባቢ በየወረዳው እየሄድኩ እንዳገለግል በሮች ተከፈቱልኝ። ለአገልግሎ የመጀመሪያ ካሴቴን ከመስራቴ በፊት ብዙ ቦታ ሄጄ አገልግያለሁ ሐረርጌ ውስጥ ላይክ እንደ ነሂርና ሰበተፈሪ፣ ወደ ታች ደግሞ ጅጅጋ፣ ጭናክሰን፣ ጉርሱም፣ ባቢሌ፣ ምንድን ነው የጀርሳ ጎሮ፣ ደደር፣ ጨለንቆ፣ ስማቸውንም አረሳም ያረሳቸው ኦፍኮርስ፣ አለማያ፣ ቅርቡ ድሬዳዋ፣ በጣም ብዙ ቦታዎች ሄጄ አገልግያለሁኝ እና ያን ታይም በጣም ወደዋለሁ እግዚአብሔር ይመስገን። እና በእንደዚህ ሁኔታ ነው እንግዲህ እግዚአብሔር በአገልግሎት እያሳደገኝ እዚህ ያደረሰኝ። ስለዛ እግዚአብሔር እናመሰግናለን። አሜን አሜን። በክርስቲያን ቤተሰብ ውስጥ ነው ተወልደ ያደግከው ወይስ እንዴት ነው በቤተሰብ? ያው ትራዲሽናሊ ኦርቶዶክስ ባክግራውንድ አላቸው የኔ ቤተሰቦች የነበረው በዛን ጊዜ እኔም ጌታን ባገኘሁበት ወቅት። ነገር ግን እንደዚህ አሁን እኛ እንደምንለው በጌታም ነው ያንን መንገድ የሚከተሉ አልነበሩም። ኢቨን ዶ የእግዚአብሔር ፍርሃት በልባቸው ቢኖርም በገባቸው መልኩ እግዚአብሔርን የሚያመልኩ ነበሩ። ነገር ግን በፕሮቴስታንት እምነት ውስጥ አልነበሩም። ታዲያ ለአንተ ተጽዕኖ አላመጣብህም? አሁን ወደዚህ ነገር አንተ ስትገባ ግድ ከቤት አንተ አዎ፣ ልክ ነው። እንግዲህ እኔ ጌታን ባገኘሁበት ዘመን አይ ቲንክ እንደ አውሮፓ አቆጣጠር 89 28 ዓመት መሆኑ ነው ካልኩሌት አረ ነው እንደዛም ሆኖ መሰለኝ። በዛን ጊዜ ነው ጌታን ያገኘሁት የ8ኛ ክፍል ተማሪ ሆኜ። እኔ ብቻ ሳልሆን ማንኛውም በዛን ዘመን ጌታን የሚያገኝ ሰው ስደት አለበት። ከቤተሰብ መጀመሪያ ይጀምራል፣ ከጎረቤት ከምን ትልቅ ፕሬዥር ነበረ ጌታን እንድንተው። እንግዲህ ያው ፋሚሊ በእድርም በምንም ሶሻል ነገር ውስጥ ኢንቮልቭ ስለሚያደርጉ የሚሏቸው ልጆቻችሁን ከዛ አውጡ ወይንም ደግሞ እናንተ ከእድር ትወጣላችሁ አይነት ነገር ፕሬዥር ስለነበረ ብዙስ ልጆች በእኔ እድሜ የነበሩ ልጆች ከቤታቸው ወጥተው በወገኖች ቤት በክርስቲያኖች ቤት ተሰደው ይኖሩ ነበር እና እኔም መጀመሪያ አካባቢ እንደዛ አይነት ነገር ደርሶብኛል። ግን ያን ያህል የሚጨክኑ አልነበሩም። እናቴም ያን ያህል እንትን የምትል አልነበረችም። ግን አብዛኛውን ጊዜ
ከሌሎች ክርስቲያኖች ጋር ነው አብሬ ያሳለፍኩት። አንድ ላይ ወደ 6-7 ዓመት ከቤት ወጥቼ በራሴ ነበር የምኖረው ከሌሎች ጓደኞቼ ጋር ማለት ነው፣ በጌታ ካሉ ወንድሞች ጋር። እና ያ ተጽዕኖ ነበረው፣ ስደት ነበረው ማለት ይቻላል። ብዙ ነገር ውስጥ አልፌ ያለው ግን ያ ጀስት እግዚአብሔር እኛን ለመስራት እኛን ወደ ተሻለ ነገር ለማድረስ ሁሉን ለበጎ የሚሰራ እግዚአብሔር እንደዛ ተጠቅሞበታል በእኔ ህይወት። እና እንደዛ ነበር። አንተ ብቻ ነህ በቤተሰብ ውስጥ አሁን በጌታ ያለኸው ወይስ ሌሎች ወንድሞች እህቶች? ኖ፣ እኔ ጌታን ካገኘሁ በኋላ ያው ቀስ በቀስ ቤተሰቦች ጌታን እያገኙ መጡ። እህቴ ሀረር ያሉ እህቶቼ ጌታን አግኝተዋል። እናቴ ጌታን አግኝታ ምናምና ተጠምቃን ወደ ጌታ ሄደችው። የዛሬ 2 ዓመት ወደ ጌታ ሄደች። ኢቨን አያቴም ሳትቀር እንኳን አምና ጌታን ተቀብላ ነው ወደ ጌታ ሄደችው። እና በተለያየ ሁኔታ እግዚአብሔር ደርሶላቸዋል። እና በአንተ ምክንያት ወንጌል ወደ ቤተሰብ ገባ? አዎ። በእርግጥ እንደ ምጸልይላቸው ወንድሞች እህቶች ደግሞ አሉኝ፣ አሁንም የአባቴ ልጆች የሆኑ በጣም ወዳቸው ቤተሰቦች እህቶች ወንድሞች አሉኝ። እነሱም እግዚአብሔር የሚፈሩ ናቸው ባሉበት ስፍራ። ነገር ግን ደግሞ የበለጠው የወንጌል ብርሃን ደግሞ እንዲበራላቸው መጸልይላቸው ደግሞ እግዚአብሔር ደግሞ ይሰጣል። ወንድሞች እህቶች አሉኝ። እግዚአብሔር ይመስገን ዳንዬ። እንግዲህ ዳንዬ፣ እኛ በድሮ መዝሙሮች በተለይ በጣም ብዙ የምናስታውስበት አንተን እግዚአብሔርም ደግሞ በአንተ ብዙ የጠቀመን ጊዜያቶች ስቲል እየተጠቀምንባቸው ያሉ ዝማሬዎች እናውቃለን። እና አንተ ታስታውሰዋለህ መጀመሪያ የተቀበልከውን መዝሙር? አዎ፣ አስታውሰው ማለት በዜማው እንደዚህ ለማስታወስ አሁን ይከብደኛል። ነገር ግን የመጀመሪያ መዝሙር የጻፍኩት የዛን ጊዜ የመዝሙር የመጽሐፍ ስጦታ ኖሮኝ ሳይሆን ጀስት ኳየር ከገባ በኋላ መዝሙር እንደሚጻፍ በቃ እንደዚህ ትንሽ ነገር ውስጣችሁ ካለ ጸልዩ፣ ጻፉ ብሎ የኳየር መሪው ኢንካሬጅ አደረገ። ከዛ የዛኔ ነው ኢቨን ኳየር ውስጥ ራሳቸው ጽፎ መዘመራቸውን ያወቅኩት። ምንም ኖሌጅ አልነበረኝም። ደን የዛን ቀን ማታ ቤት ገብቼ መጸለይ ጀመርኩኝ፣ እግዚአብሔር መዝሙር እንዲሰጠኝ ማለት ነው። ሰው አስታውሳለሁ፣ እስከ ሚድናይት ድረስ ነው የጸለይኩት። እና በቃ ጻፍኩኝ መዝሙር የሚመስል ነገር። እሱን ለኳየር ይዤ ኔክስት ዊክ በገባው ኳየር በገባው በሚቀጥለው ሳምንት መዝሙር ይዤ ሄድኩኝ ማለት ነው። ግን እነሱ መቼም በጌታ ማቾር ያደረጉ የበሰሉ ጌታን የሚወዱ መሪዎች ስለነበሩ ያንን ተቀብለው አስተካክለው ኦልሞስት ሪራይት ነው ያደረጉት ሊሪክሱን። እና ከዛ አንድ ቀን ኳየሩ ዘመረው ትዝ ይለኛል። ሰው ትዝ አሁን ኳየር ውስጥ ያለ መዝሙር ነው። ግን ከዛ በኋላ ትንሽ ቆየት እያልኩ ሲሄድ እንደ ጊፍት አዘ ጊፍት መቼ እንደጀመረ አውቀዋለሁኝ። አይ ቲንክ ኳየር ከገባው ከሶስት ወር ምናልባት ከአራት ወር በኋላ አንድ መልእክት በጉባኤ መጣ። ትልቅ ኮንፈረንስ ነበረ። እዛ ላይ እግዚአብሔር የዜማን መልአክ ከሁለት ሰዎች ጎን ቆሞ ያሳየኛል ብለው አንዲት እናት መልእክት ተናገሩ። እና በኋላ በግሌ አንደኛው አንተ ነህ ብለው ያ መልእክት ደረሰኝ ማለት ነው። ከዛ በኋላ ግን ሪሊ እግዚአብሔር መንፈስም እንደተናገረው ጅስ ፍሎ ያደርግ ጀመር መዝሙር ማለት ነው። እና ቢዮንድ ላይክ መዝሙር ከመጽሐፍ ወይንም በአእምሯችን አስበን ካለው ችሎታ ያለፈ የመንፈስ ቅዱስ ስጦታ መሆኑን ሪያላይዝ ያደረግኩበት ታይም ቆየት ብሎ ነው የመጣ ኳየር ከገባ በኋላ ማለት ነው። እስኪ ከመጀመሪያዎቹ መዝሙር ከምታስታውሰው አንድ ዝማሬ ዘምረን። ኦኬ፣ ከቁጥር አንድ እንደዚህ ኦራይት። እሺ Mm-hmm.
ዳንዬ የናንተን መዝሙር እየሰሙ ዝም ማለት አይቻልም፣ ወደ አንድ ነገር ያስገባል። እግዚአብሔር እና ይሄ መቼም ታላቅ ነገር ነው በውስጣችሁ እግዚአብሔር ያስቀመጠው። እግዚአብሔር ስም የተባረከ ይሁን፣ ስሙ ይባረክ። አሜን። መዝሙርን በምን አይነት ሁኔታ ነው አንተ የምትቀበለው? ያው መስቀደም እንዳልኩት መዝሙር ስጦታ ነው፣ የእግዚአብሔር ስጦታ ነው፣ ታለንት የእግዚአብሔር ስጦታ ነው። እንግዲህ እግዚአብሔር ራሱ
ነው መዝሙርን የሚሰጠው። መንገዱ የተለያየ ዘማሪያን ወይንም መዝሙር የሚጽፉ ወንድሞች እህቶች የተለያየ ኤክስፒሪየንስ ይኖራቸዋል። የተለያየ መንገድ መዝሙር ሊቀበሉ ይችላሉ። በጸሎት ጊዜ ላይ ምጸልይበት ጊዜ ላይ በቃ ዜማ ይመጣልኛል። ዜማ አንጎራጉራለሁ የጸለይኩ እያመሰገንኩ። ጸሎት ልመና ብቻ አይደለም፣ አምልኮም ነው። እና እግዚአብሔር ካስተማረኝ አንዱ ነገር ጸሎት እስናት ላይክ ልመና ብቻ አይደለም፣ እግዚአብሔር የምናመልክበት መንገድ ነው። እና እንደዛ በጸሎት ውስጥ እያመሰገንኩ ባለሁበት ጊዜ አዲስ ዜማ ውስጥ እግዚአብሔር ይጨምራል። እና ያን ዜማ ዝም ብዬ አንጎራጉረዋለሁ። ሁሉም ማንጎራጉራቸው ዜማዎች መዝሙር ናቸው ማለት አይደለም። ጀስት ይነዋል ግን ወይንስ ልክ መዝሙር የሆነበትን አውቀዋለሁ እና እሱን ሞር ፎከስ አደረግበት እና ከዛ በኋላ መጽሐፍ ጀምራሉ። እሱ አንዱ መንገድ ነው። ሌላ ጊዜ ደግሞ ወይ ዝም ብዬ ጊታር ይዤ እየዘመርኩኝ ወይ ደግሞ እያመለኩኝ አዲስ መዝሙር እግዚአብሔር ይሰጠኛል። ወይ ደግሞ መንገድ ላይ እየሄድኩኝ ዝም ብዬ ሜዲቴት ሳደርግ የእግዚአብሔርን ቃል የእግዚአብሔርን ነገር መንፈሳዊውን ነገር ሳስብ የዛን ጊዜ መዝሙር እግዚአብሔር ይሰጠኛል። ትራቭል ሳደርግ አውሮፕላን ላይ ሆኜ አስታውሳለሁ። አንድ ጊዜ አውሮፕላን ላይ የሄድኩኝ ይገባሃልና የሚለው መዝሙር ነው። ጌታ ወዝ ጌታ እሱ አሁን በጣም በቃ በውስጤ እያመለኩኝ እግዚአብሔርን በመስኮት በኩል ሰማይን እያየውኝ በቃ እንደዛ ባለበት ሁኔታ በቃ ውስጤ ይጸልይ ያመልክ ነበረ እና በእንደዚህ አይነት ሁኔታ ነው እሱን መዝሙር ይጻፍ እንትኑን ይሄ ይገባሃል የሚለውን አዝማችሁም ሌላ አምልኮ ጸሎት ነበረ። አርብ አርብ ጸሎት ነበረን እዛ ቶሮንቶ እያለሁ እዛ ላይ ጸሎት እየመራው ነው እሱ ይገባሃል እና የሚለውን አዝማችሁን እንትን ያልኩት ግን የቁጥሩን ይሄ የጌታዎች ጌታ የሚለውን ልክ እዛ ትራቨል ከዋሽንግተን ዲሲ ወደ ቶሮንቶ መለስ ነበር አገልግዬ በዛን ጊዜ ነው ጌታ ያንን የሰጠኝ በውስጤ ያን መዝሙር እንትን ያለው። እንግዲህ በእንደዚህ አይነት መንገዶች ነው መጽሐፍ ቅዱስ ደግሞ ሳነብ ያን ቃል የሆነ ቃል እንደዚህ በቃ ትልጥ ሲልልኝ በቃ እሱን ቃል ውስጤ ይይዘዋለሁ እና እሱን ቃል ሜዲቴት እሱ ቃል መዝሙር ይሆናል። ያ ያነበብኩት ውስጤን የነካው እግዚአብሔር ቃል እሱ በኋላ መዝሙር ይሆናል ማለት ነው። እንደሱ ያ ነው ኤክስፒሪየንስ የኔ ልምድ። በልዩ ሁኔታ እንደው በልዩ ሁኔታ የተቀበልኩት መዝሙር አለኝ የምትለው ነገር አለ እንደው ከመዝሙሮች ውስጥ? እንግዲህ አሁን የነገርኩሽ መንገድ ነው። በህልሜ የዘመርኩት መዝሙር አለ እንትን የሚለው አዝማቹን ብቻ ኦፍኮርስ ከዛ ቁጥሩን አምላኬ ምህረቱን በኔላ አበሳ ኦፍኮርስ በህልሜ ነው። ሁለት ሰዎች ሲዘምሩት አየውኝ ያን ሰማው መዝሙርን በህልሜ ማለት ነው። ስነቃም እያንጎራጎርኩት ነው። እሱ ደግሞ ልዩ ነገር ነው። እንግዲህ ምናልባት ለየት ያለሽ ስለጠየቅሽኝ እንደሱ ነው። ሌላው መድረክ ላይ አሁን ቅድም የዘመርኩትን ኢየሱስ ነው ያከበረኝ የሚለው መዝሙር እሱ መድረክ ላይ ከጋራ ሙለታ ሄጃለሁ። ቅድም ሜንሽን ያደረኩት መስል ለአገልግሎት መጀመሪያ ከፓስተራችን ፓስተር ቲቻ ይባላል ጋር ስናገለግል ከእሱ ጋር አብረን ሄድን እና የዛን ጊዜ ልክ ለውጥ እንደመጣ ነው ኢህአዴግ ገብቶ በቃ ለውጥ ነበር እና እነዚህ የድሮ የስብሰባ ቦታ ወይ ቀበሌ የሚሰበሰቡባቸው ምናምን ቦታዎች የዛን ጊዜ የማምለኪያ ቦታዎች ሆኖ ነበር በየስፍራው እና ትዝ ይለኛል መድረኩ በጣም ከፍ ያለ ነው እና እኔና ፓስተራችንን እዛ ላይ ያስቀመጡን ማለት ነው እና ጥግ ላይ ቁጭ ብዬ ለመጀመሪያ ጊዜ ሰው ዛታችን ነው ቁጭ ያለው እና በጣም ተሸማቀቁኝ። በቃ ከሰዎች ጋር እና እሱ አንኮምፈርተብል አድርጎኝ
በጣም እየተጨነኩ ያለው ሳላስበው እግዚአብሔር ወይ ኬት ነው ያነሳኝ የሚለው ነገር አለ አይደለ ወደ ውስጥ። ከዛ ይሄ መዝሙር እዛው ጊታር ይዤ ነበር እዛው መጣልኝ አዝማቹ እና አንድ ቁጥር ጋር ወረቀት ላይ ማጣ። ከዛ በኋላ ከእግዚአብሔር ቃል በኋላ ይዘምርልና ወንድሜ የመጀመሪያው ቀን ነው ተዚህ ለኛ የኮንፈረንሱ እሱን ዘመርኩት። ከዛስ በጣም ጥሩ ጊዜ ሆነ ሰው ተባርሶ የሚከተለው ቀን እስከ ሶስተኛው ቀን ድረስ አንድ አዝማች እና አንድ ቁጥር ነበር እሱን እየዘመር አለከ ፕሮግራም እዛው ፕሮግራም እዛው መጥቼ እንደስ እሱ ለየት ያለ ነገር ተዚህ ለኛል ዝማሪ እንግዲህ አመጣጥ ማለት ነው። በጣም ይገርም ነው እግዚአብሔር ይመስገን ትልቅ ነገር ነው። አሁን ትዳን እንግዲህ አንተ የምትኖረው ያው በውጭ ሀገር ነው ያለው በአግራችንም ላይ ያለውን እድገቱን የዘመኑንም እንቅስቃሴውንም ሁሉንም ነገር እያየን ነውና ያለ ነው። አሁን አንተ በደረስክበትም ያለበትም ሁኔታ ላይ ዘማሪ ወይም አገልጋይ በአካዳሚ ዕውቀትስ ላይ ምን ያህል ቢሆን ጥሩ ነው ብለህ ታስባለህ? መማር ጥሩ ነገር ነው። መማር መንፈሳዊ አድርገንም ግን መንፈሳዊ ስለሆንን ሞር እግዚአብሔር በሰጠን ጸጋ እግዚአብሔር በጥሪያችን በጠራን ነገር ላይ ያለንን ነገር ሞር በእውቀት እንድናደርገው ለምሳሌ እግዚአብሔር ቃሉን እንዲሰብክ እንዲያስተምር የጠራው ሰው የእግዚአብሔርን ቃል ይማራል። በቃ ሞር ትክክለኛ ሐሳቡን ተረድቶ እግዚአብሔርን ቃል ለማስተላለፍ እንዲሁ በተለያየ ጸጋ የሰጠው ሰው የጠራው ሰው በዛ ነገር እግዚአብሔር በጠራው ነገር ሞር የሚያድግበትን እየሰፋ የሚሄድበትን አይነት ትምህርት መማሩ ከሱ አልፎ ቤተክርስቲያንን ካንድ ሎካል ቸርች አልፎ ደግሞ አብያተ ክርስቲያንን የሚጠቅም ነገር ሌሎች ጀነሬሽን ሌላም ተውልድ የሚረዳ ነገር እግዚአብሔር በሱ ውስጥ ሊያስተላልፍ ይችላል እና በትምህርት ራሱን እንትን ካለ ማለት ነው። always እግዚአብሔር የሰጠንን ነገር እየጠበቅ ነው እየተንከባከብ ነው ሞር ያደግንበት እንድንሄድ ያደርገናል ትምህርት ማደጋችን ማለት ነው። እውነት ነው። አንተ አሁን አንድ ትምህርት ላይ የተማርከው ነገር እንዳለ እሱ ነገር ላይ ብታጫውተን ትንሽ። ኦኬ እኔ ቶሮንቶ ያለው Bachelor of Sacred Music ነው የተማርኩት የመጀመሪያ ዲግሪን በዛ ቸርች ሚዚክ ላይ ነው እንትን ያልኩት ቴዎሎጂ እና እንደገና ደግሞ ሚዚክ ማለት ነው። እዛ የመጀመሪያ ዲግሪን በዛ ሰራሁኝ ጌታ ረድቶኝ። ከዛ ከቶሮንቶ እንግዲህ ወደ ሙቭ አደረግን ወደ ዳላስ ቴክሳስ እዛ ማገልገል ጀመርን። እዛ ደግሞ ከጥቂት ቆይታ በኋላ የማስተርስ ፕሮግራም መስራት ጀመርኩኝ። እሱም ማስተር ኦፍ አርትስ ኢን ወርሺፕ ሊደርሺፕ ነው በዛው ኤሪያ ሆኖ ኦፍ ኮርስ ብዙ ቴዎሎጂ ኮርሶች አሉት ውስጡ። እንደገና ደግሞ ስለ ሊደርሺፕ በዛው አገልግሎት ዙሪያ ስለ ሊደርሺፕ ደግሞ ኮርሶች አሉት። ኤኒዌይስ ፕሮግራሙ ማስተር ኦፍ አርትስ ኢን ወርሺፕ ሊደርሺፕ ይባላል። እሱን ባለፈው ዲሴምበር ላይ ጌታ ረድቶኝ ግራጁዌት አደረኩኝ ማለት ነው። ሶ ይሄን ይመስላል። ምክንያቱም እንደዚህ ምልህ ምንድነው እውነት ነው አካዳሚካሊ መማር መንፈሳዊ አያደርግም። ግን መንፈሳዊ ሆኖ ሰው አካዳሚካሊ ደግሞ እውቀት ቢኖረው ለእግዚአብሔር መንግስትም መስፋት አስተዋጽኦ ይኖረዋል የሚል ሐሳብ ነው። ያ እውነት ነው። እሱን ነው ምንድን ነው እንድንማር የሚያደርገን ነገር ቪዥናችን። ዝም ብዬ የሆነ ትምህርት ልማር አንቱ ለመባል ምናምን አይነት ነገር እንደሱ መሆን የለበትም። ግን ኦሬዲ ውስጤ የሚቀጣጠለውን ነገር በዚህ ነገር በቃ አድጋለሁ በዚህ ነገር የበለጠ እግዚአብሔርን የእግዚአብሔርን ቤት ላገለግል እችላለሁ ብለን ባልንበት ነገር ላይ ግን መማር ወደፊት ደግሞ ካለን ቪዥን ጋር ካለን
ምንድነው ምናስበው? አሚን እያንዳንዳችን ቪዥን ሊኖረን ያስፈልጋል። በግላችን በእኛ ህይወት ምንድነው ወደፊት መሄድበት መንገድ? እግዚአብሔር አላማ ምንድነው? እሱን ከእግዚአብሔር ተረድተን ዳይሬክሽን ያስፈልገናል ህይወታችን ምንመራበት። ሶ ለዛ ግብ ለምንኖርበት ግብ የሚረዳን ነገር ሁሉ ራሳችን ኢኩዊፕ ማድረግ አለብን። ሶ ከዛ አንፃር ነው ትምርት የሚረዳን በያስባለው እንደዛ ነው። እምነት ነው አገልጋይ ዘማሪ እንዲሆን ይችላል። በተለይ ዘማሪ አሁን አንተ እንግዲህ ዘማሪም ስለሆን የግድ የሙሉ ጊዜ አገልጋይ መሆን አለበት ወይስ እየሰራ ማገልገል ይችላል? የሙሉ ጊዜ አገልጋይም ሆኖ ማገልገል ይችላል፣ እየሰራ ማገልገል ይችላል። ብዙ ፓስተሮች አሉ እየሰሩ የሚያገለግሉ። እንደ ቤተክርስቲያን አቅምና እንደ ቤተክርስቲያን ሁኔታ ነው። ቤተክርስቲያን እየጠነከረች ስትመጣ እና ለምሳሌ ፓስተሩ ጊዜውን ከሚሻማው ሞር ፎከስ ሆኖ የእረኝነቱን ነገር እንዲሰራ የእግዚአብሔር ቃል ላይ የእግዚአብሔር ነገር ላይ ፎከስ እንዲያደርግ እዛው ቤተክርስቲያን ፉል ታይሙን ቢሰጥ ዛስ እንዲያ ነው የሚመረጠው። ግን በሁለቱም የሰራም የማገልገልም ይችላል። በዝማሬም ስንመጣ በተለይ ደግሞ በሎካል ቸርች ውስጥ እግዚአብሔር ያን አይነት በርደን ሸክም ከሰጠን ልክን ያሁን እንደማደርገው ቤተክርስቲያን ያን ቦታ ሲኖራት በዛም ፉል ታይም ሰጥቶ ማገልገል ይቻላል። ምንድነው ፉል ታይም የመሆንና ያለመሆን ጉዳዩ የሚሰራው ስራ እዚህ ብዙ ስለሆነ በተለያየ ባለንበት እግዚአብሔር በሰጠን ጸጋ ቤተክርስቲያን የምንጠቅምበት ነገር ብዙ ሲሆን ሌላ ነገር ላይ ሀሳባችንን ፓሽ ጉልበታችንን ከመዋል ይልቅ እዚኛው ላይ እግዚአብሔር ሪሊ ፕራይመሪ ለጠራን ነገር ላይ ሀሳባችንን ጊዜያችንን ጉልበታችንን መዋሉ ትልቅ ነገር። እንደዛ ስናደርገው ደግሞ ኦፍኮርስ ፋሚሊ አለን፣ ኑሮ አለ። ያን ደግሞ ቤተክርስቲያን ሰፖርት ታደርጋለች። ምንም አይደለም፣ ምንም ምክንያቱም የቤተክርስቲያን ሀብቶች አገልጋዮች ናቸው። የቤተክርስቲያን እግዚአብሔር አገልጋዮችን ለቤተክርስቲያን የሰጠውና ስራው ካለ ጊዜያቸውን ሰጥተው ፎከስ እዛ ነገር ላይ ፎከስ አድርገው ያገለግሉ፣ ጌታ ይከብራል፣ ቤተክርስቲያን ትታነጽ ትጠቀማለች። አሁን ይሄን ያልኩ እንዴት ነው? አንዳንድ ጊዜ ልክ ነው፣ ቤተክርስቲያን አቅም ካለው ያን ያህል ነገር ማድረጉ ጥሩ ነው። ግን አንዳንድ ጊዜ አቅም በማይኖረው ቤተክርስቲያን ወይም ብዙ ስፋት በሌለው ነገር ላይ ሰው እኔ አገልጋይ ስለሆን ይሄ ነገር በእኔ ላይ ስለተሰጠኝ በቃ ሙሉ ጊዜ የሚባለው ነገር ልዩ ነገር ሊያደርገው እንደሚችል አገልግሎቱ አድርጎ ከማሰብ ሰው ብዙ ነገሩን ኢሞሽናል ምንም ሊጎዳ ይችላል። እንደሱ አይነት አስተሳሰብ ትክክል አይመስለኝም በእኔ አመለካከት ማለት ነው። እዛ ላይ ፎከስ አለማድረግ እግዚአብሔር ዋናው ጥሪው አለን ወይ? እግዚአብሔር ጠርቶኛል ወይ? አዎ፣ በቃ ለዛ ውስጤ ለሚቃጠለው ነገር እግዚአብሔር ለጠራኝ ለዛ ፓሽን እኖራለሁ። ግን ደግሞ መስራት ካለብኝ አሁን መስራት ካለብኝ ቤተክርስቲያን አቅም ከሌላት እየሰራው ደግሞ አገለግላለሁ። በመጀመሪያ ደረጃ ጥሪውን የአገልግሎቱን ነገር እግዚአብሔር ሲሰጠኝ ለእኔ ከሁሉም ነገር እንዳው ፉል ታይም ከሚለው ከምኑም ነገር በላይ መገለጥ አለበት። አም ሰዎች ናቸው ሪኮግናይዝ የሚያደርጉት ያለኝን ጊዜ የት ቦታ ነው ማውለው።
እዛ ነገር ላይ ነው ማውሎ እግዚአብሔር በጠራይ ነገር ላይ ነው ማውሎ ፓሽኔ ምንድነው ውስጤ ምንድነው ምንም ነገር ከማሰቤ በፊት ማለት ነው እና ለምሳሌ እኔ አሁን 9 አመት ሆነን ዳላስ ሙቭ አድርገን ስናገለግል ከዛ በፊት the last 18 years ማለት ነው that 18-19 years I was not like ማንም ከፍሎኝ አልነበረም አገለግለው በቤተ ክርስቲያን ውስጥ ግን በቤተ ክርስቲያን ውስጥ አገለግል ነበር ለምን ሎካል ቸርች ውስጥ መሆንን ስለማምንበት ሎካል ቸርች ውስጥ ሆኖ ማገልገልን ስለማምንበት ማለት ነው ሶ ይሄ ፉል ታይም ሆነን የመከፈል ያለ መከፈል ጉዳይ ሳይሆን የጥሪ ጉዳይ ነው ኦኬ አሁን እግዚአብሔር ይመስገን ቤተ ክርስቲያናችን የተባረከች ናት በ financially support anin be seven ታደርጋለች ቤተ ክርስቲያን ሌሎችንም አገልግሎቶች አብሮም ያገለግሉት ግን እንበልና ቤተ ክርስቲያን አሁን financially አቅም ባይኖራት አገልግሎት አቆማለሁ ማለት አይደለም ወንይ ነው እጣት primarily ያ አይደለም really ትልቁ ነገር and have to be there always ታማኝነት እዛ ሆኜ እግዚአብሔርንና እግዚአብሔርን ህዝብ ማገልገል አለብኝ እና አገልጋይ ሐሳቡ የዛን ያህል መሆን አለበት ስለተከፈለን ወይንም ስላልተከፈለን አይደለም እና እውነተኛ እግዚአብሔር የጠራው ሰው የሆነ ክፍያ ተማምኖ አይደለም እግዚአብሔር ለማገልገል የሚወጣው ሶ እግዚአብሔር ስለጠራው እግዚአብሔርን የሚያገለግለው እግዚአብሔር ደግሞ በተለያየ መልኩ ቤተክርስቲያን እንኳን መከፈል ባችል እግዚአብሔር ፕሮቫይድ ያደርጋል እግዚአብሔር የባሪያዎቹን ጉሮሮ እንግዲህ ቀድሞ ወደ መጀመሪያው ሐሳብ ለመመለስ ነውና እንግዲህ አሁን አንተ በወጣትነት ዘመን ጀምሮ ነው አገልግሎትን ዘመንህን ጊዜን ሰጥተህ ያለው ያገለግልክ ያለውና በወጣትነት ዘመን ላይ ሆኖ የመድረክ ነገር ብዙ ፈተናዎች አሉት እና አሁን ከዚህኛው ያው ጋር ሐሳብ ስለሚል ብዬ ነውና በገንዘብ በዝና በተቃራኒ ጾታ እንዲህ አይነት ችግሮች ሰው ፌመስ ሲሆን የሚመጡ ፈተናዎች አብረው ይሄዳሉ ይባላልና አሁን ለዚህ ነገር ሰው ከእንደዚህ አይነት ነገሩ ሊመጣ ግድ ነውና ሰው ከእንደዚህ አይነት ነገር ለማምለጥ አንድ አገልጋይ ምን መሆን አለበት ብለህ ነው የምታስበው? እውነት ነው እንደዚህ አይነት ፈተናዎች ይመጣሉ by the way ምንም ባንታወቀም ሁሉ ግዜ ፈተና አለ እዚህ ምድር ላይ ስንኖር ይሄ ምድር ራሱ የፈተና ቦታ ፈታኝ ስላለው ሁሉ ግዜ ማለት ነው የራሳችንም ምኞት የራሳችንም ሐሳብ ደግሞ አንዱ አስቸጋሪው ነገር ነው ሰው በሚኞቱ ሲሄድ ሲታሰብ ሲሳብ ይፈተናል ይላል እግዚአብሔር ቃል ሲያስተምር ግን እንዳልሽው ሞር ደግሞ ሰዎች ባንድ ነገር እግዚአብሔር በሰጣቸው ነገር ካገልግሎቱ ጸባይ የተነሳ መድረክ ላይ ብዙ የሚያገለግሉ ሲሆኑ በመዝሙሩ በምንም ስማቸው ሲወጣ somehow attention የሚስብ ነገር ነው ያ ከዛ ጋር እንግዲህ አብረው የሚመጡ ቅድም ያልሻቸው ነገሮች ይኖራሉ መቼም እንትን ማቆም አይቻለም እንደዚህ አይነት ነገሮችን ማቆም አይቻለም ይመጣሉ ግን አገልጋዩ ያለው አቋም ያለው አመለካከት ይወስነዋል በመጀመሪያ ደረጃ በክርስቶስ ኢየሱስ የተገበ ሰው ሌላው ነገር ያን ያህል ጎትቶ አያስደው በያስባለሁ ጌታ በፍቅርን ይጠራ አሜን የፍቅር ግንኙነትን ያለን ከጌታ ጋር በፍቅር የተያዘ ሰው ደግሞ ሁለት ነገር ሊወድ አይችልም በአንድ ጊዜ እና ፍቅር ኃይለኛ ነገር ነው ስለዚህ በፍቅር ልቡ በጌታ ፍቅር ልቡ የተያዘ ሰው ለሌላ ነገር ያን ያህል ሲምፕሊ ሊወድ አይችልም ሚወድቁ ሰዎች ጌታን ስለማይወዱ ነው ወይና ምን ጥያቄ ከማንሳት ሊያስነሳ ይችላል ሊወድቁ ይችላሉ ግን የማምለጫው መንገድ አሁንም በክርስቶስ መጥገብ ነው
ለምሳሌ ጥሩ አድርጎ መስአውን ይበላ ሰው በደንብ ጥሩ አድርጎ መስአውን በልቶ ዲዘርት ጨምሮበት ምናምን ኮፊ ጠጥቶ ጥግብ ብሎ ከቤቱ ይወጣ ሰው የሆነ ሰው አግኝቶ መስአ ለጋብዘ ቢለው ጠግቦ እና ቦታም የለው እና የሚለው አይ አሁን ማርም ባገኝ አለሰም ነው የሚለው። ማርም ባገኝ አለሰም የሚያስብል ጥጋብ ያስፈልገና በክርስቶስ መጥገብ አለብን። መጥገብ አለብን። በክርስቶስ ሳትስፋይድ መሆን አለብን። መርካት አለብን ከምንም ነገር በላይ። አይ ቲንክ የሚያስመልጠን ያ ነው ብዬ አስባለሁ። እና ይህንን ኬት ነው የምናገኘው? ከፍቅር ነው የሚጀምረው። ያ ኢንቲሜት የሆነው ከክርስቶስ ከእግዚአብሔር ጋር ያለን ፍቅር፣ ከዛ ደግሞ ሁልጊዜ በእግዚአብሔር ቃል በጸሎት፣ እነዚህ ዲስፕሊኖች በህይወታችን ያስፈልጉናል። ስፒሪቹዋል ዲስፕሊኖች አሉ። የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ሜዲቴት ማድረግ፣ ቃልን በቀንና በሌሊት አስበዋለሁ፣ አሰላስለዋለሁ። የሆነ ልሰብከው ምናምን ብቻ ሳይሆን ለራሴ ለነፍሴ፣ እሱ አንዱ ዲስፕሊን ነው፣ አንዱ መንፈሳዊ ዲስፕሊን ነው። ጸሎት አንዱ መንፈሳዊ ዲስፕሊን፣ ጾም ጸሎት አንዱ መንፈሳዊ ዲስፕሊን ነው። እነዚህን ዲስፕሊኖች በህይወታችን እለት እለት መለማመድ ያስፈልጋል። እነዚህ ነገሮች ምንድን ነው የሚያደርጉን? እለት እለት ክርስቶስ ብቻ ወደሚለው ነገር፣ ኢየሱስ ብቻ ወደሚለው እድገት ይወስዱናል። እና በሌላ ነገር የመርካትን፣ በሌላ ነገር ውስጥ እርካታን የመፈለግን፣ በሌላ ነገር ውስጥ ደስታን የመፈለግን ነገር እያሳነሱብን ይሄዳሉ። እና በክርስቶስ ብቻ መደሰት፣ በክርስቶስ ብቻ መርካት ወደሚለው ነገር ውስጥ እያሳደጉን ይመጣሉ። ስለዚህ ያን አይነት መጣበቅ ያስፈልገናል ከጌታ ጋር። አይ ቲንክ ይሄ ነው ያለኝ ነገር እና እሱ ነው ኃይላችን። አንድን ነገር እምቢ ለማለት እዚህ ጋር ሌላ የከበረ ነገር ያስኩት መኖር አለበት። በቃ ቀደም እንዳልኩት ነው በምግቡ ምሳሌ ማለት ነው። እና በቃ ማርም ባገኛለስ የሚያስብል አይነት ጥጋብ ያስፈልገናል። በጌታ በኢየሱስ ክርስቶስ መጥገብ፣ መርካት፣ ሳስፋይድ መሆን ያስፈልገናል። እንደዛ ከሆንን ቅድም ላልናቸው ነገሮች ለምሳሌ ተቃራኒ ጾታ፣ በዛ ነገር ኢኩዊፕድ ከሆንን እግዚአብሔር ከረዳን የሰማዩ ነገር ከሆነ ውስጣችን በእውነት እለት እለት እየጎላ መሄደው ናቹራሊ ሌላው ነገር ያንስብናል። እውነት ነው። በቃ ሌላው ነገር ያንስብናል። የከበረውን ነገር ይሄ ነው ለእኔ የከበረው ነገር ይሄ ነው ብዬ ያስኩት የጌታ ፍቅር፣ ከእግዚአብሔር ጋር ያለኝ ሪሌሽንሽፕ ይሄ ነው ብዬ ከሆነ ሌላው ሲመጣ ስጋዬ አይፈተንም ማለት አይደለም። ኦልዌይስ እዚህ ጋር አለኝ። ይሄ የከበረውን ነገር እንዲነካብኝ አልፈልግም። ከእግዚአብሔር ጋር ያለኝ ያ ሪሌሽንሽፕ እንዲነካ አልፈልግም። እና እሱ ከተበላሸብኝ ሚዝረብል የሆንኩ ሰው እንደመሆን ስለማውቀው፣ እውነት ነው። ስለዚህ ያንን አናስነካውም። ሌሎቹ ነገሮች እያነሱ ይመጣሉ። ኤኒ ከእግዚአብሔር መንገድ ሊያስወጡን የሚመጡ ወደኛ እንዳው ለጊዜው በዛ ውስጥ ፕሌዥር እናገኛለን ብለን የምናስባቸው ነገሮች በሙሉ ኮምፓሪንግ ከእግዚአብሔር ፍቅር በውስጣችን ከፈሰሰው ፍቅር እና እኛ ከእሱ ጋር ካለን ኢንቲሜት የሆነ ግንኙነት አንጻር በጣም ትንንሽ ይሆናሉ። እና በዛ ዲስፕሊን ውስጥ መኖርና ማደግ፣ ሁልጊዜ ከጌታ ጋር ቅርብ መሆን ከዛ ነገር ያስመልጠናል። እና በመጀመሪያ እግዚአብሔር በቃ ሰውም ኖረ አልኖረ ከእግዚአብሔር ጋር ያለ ሪሌሽንሽፕ ሁልጊዜ መጠበቅ ያስፈልገዋል። እና እንግዲህ አይ ቲንክ በክርስቶስ መጥገብ ከዛ ፈተና ያስጥለናል ብዬ አስባለሁ።
ማደግ አለብን በዛ ማደግ አለብን ኦልዌይስ ዲሲፕሊን ያስፈልጋል ባንድ እድገት ደግሞ ካንድ ነገር በዛ ነገር ማደግ ራስን ይቻለ ፕሮሰስ ነው ያነዛን ዲሲፕሊኖች እግዚአብሔር ቃል ላይ ሜዲቴት ማድረግን መጸለይን ለዛ ነገር ራሳችንን እየሰጠን መሄድ ፕሮሰስ ነው ስለዚህ በዛው ውስጥ ማደግ ያስፈልግ ጊዜ ማልሰጥ ከሆነ ለበለጠው ነገር ጊዜ ማልሰጥ ከሆነ አቴንሽንን የሚወስዱት ሌሎች ነገሮች ይሆኑ ልቤን የሚወስዱት ሌሎች ነገሮች ይሆኑ ይመጣሉ እንደዛ ሲሆን በቀላሉ ለብዙ ጥሩ ላልሆነ ነገር መጋለጥ ይመጣል እና እንግዲህ ዋናው መንገድ ይሄ ነው ብዬ ነው ማሰቡ በፍቅር ከጌታ ጋር መጣበቅ ለሱ መጥገብ መርካት ነው ማምለጫ እንደዛ ነው ነው ለራሴ ማምኑ እንደዛ ነው ብዬ ነው እውነት ነው ዳንኤል እግዚአብሔር አምላክ ይባርክህ በጣም ትልቅ ነገር ነው አሁን እንግዲህ ድሮ ምን ይባል ነበር ምን ይታይ ነበር ዘማሪዎች ለአገልግሎት ሲሄዱ ወይም በሚያገለግሉበትም ሎካል ቸርችም ይሁን በደውጭም ሲሄዱ ፕሮግራሙን ሲጀመር ከመጀመሪያው ጀምሮ በቃ አብረው ተካፋዮች ይሆናሉ እና ከዛ በኋላ ልክ በዛው መንፈሱ ቀጥሎ ባለው ነገር ውስጥ እነሱም ወጥተው ያገለግላሉና የሚሆነው ነገር ሁሉ መልካም ይሆናል አሁን ከዚህ ጊዜ ላይ ግን ስናይ እንግዲህ የሚባለው ነገር ነው ያው ዘማሪዎች ብዙ ጊዜ ወደ ጸሎት ወደ እግዚአብሔር ቃል ላይ ፎከስ አያደርጉም ኢቭን ልክ አገልግሎት መድረኮስ ከመሰጣቸው ድረስ መውጣት መግባት ወይም ዴት ሆኖ መምጣት ወይ እንዲ ነገር ይታያል የሚባል ነገር አለና ጸሎት ሲባል ስፔሻሊ በጸሎቱ ዙሪያ ላይ ኖሩ ልክ አምልኮ ሲባል ብቻ መድረክ ላይ ይኖራል ይባላልና ለዚህ ነገር እንደው ባንታ ሐሳብ ወይም ኤክስፒሪንስ ምን የምትለው ነገር አለ? አንተ ከመጀመሪያ ጀምሮ አብሮ መሆን መልካም ነው ብዬ አስባለሁ። በተለይ እንግዲህ እንደ ኮንግሬጌሽናል በጉባኤ ለማምለክ ለመጸለይ በዝማሬ እግዚአብሔርን ለማምለክ ስንሰበሰብ እኛ አሰብሳቢ ሌላው ተሰብሳቢ መሆን የለበትም። እሱ በጣም እኔ ደካማ የሆነ አስተሳሰብ ነው ብዬ ነው የማስበው። እኛ ሁላችንም እንደ አካል በህብረት በእግዚአብሔር ፊት መቅረብ አለብን ብዬ ነው የማስበው። እዛ ውስጥ በእግዚአብሔር በሰጠኝ ጸጋ መድረክ ላይ ቆሜ ላገለግል እችላለሁ እንጂ እኔ ከአካሉ የተለየው ሰው አይደለሁም። ስለዚህ ይሄ ልክ እኛ አሰብሳቢ ሌላው ተሰብሳቢ አይነት ነገር ሜንታሊቲ እንደው መተው ያለብን ነገር ነው ብዬ አስባለሁ። I'm just nothing. እኔ እዛ ውስጥ የአካሉ አንዱ ክፍል ነኝ እንጂ የሆነ ትልቅ የሆነ ነገር አይደለሁም። ስለዚህ have to respect. respect ያስፈልጋል፣ አክብሮት ያስፈልጋል ለእግዚአብሔር ጉባኤ። ያ ጉባኤ እግዚአብሔር ጉባኤ ነው፣ የክርስቶስ አካል ነው። እንዳውም የሚያገለግሉ ሰዎች ፓስተሮች መሆኑ ዘማሪዎች መቅደም አለባቸው ብዬ ነው የማስበው። በጸሎቱ ስፍራ መቅደም አለባቸው፣ በማምለክ በፊት ሆኖ መቅደም አለባቸው ብዬ ነው የማስበው። ብዙ ፓስተሮች ቢዚዎች ናቸው አሁን ወይ ሁድለት ምናምን፣ ያ ጀኑይንሊ ቢዚዎች ናቸው ግን ጥሩ አጥን ቀድሚያ መስጠት አለብኝ። እንትኑ ሲገል የሚገቡ ፓስተሮች አሉ፣ ላይክ በጣም በቃ ሞቅ ሲል ምናምን የሚል ተብቀው የሚገቡ አገልጋዮች አሉ። እኔ እሱ በጣም መታረም ያለበት ነገር ነው ብዬ አስባለሁ። we're just nothing ህዝቡ የሚሰበሰበው ለክርስቶስ ነው እንጂ ለኔ አይደለም። ጌታን ለማምለክ ነው የሚሰበሰበው እንጂ ለሆነ ትልቁን ሰው የፓስተሩን ለማክበር ብሎ አይደለም። ልዑል አምላክ እግዚአብሔርን ለማምለክ ነው ሰው የእግዚአብሔር ህዝብ የሚሰበሰበው። እኔም አንዱ ነኝ እዛ ውስጥ። አሜን። ፓስተሩም አንዱ ነው። ስለዚህ እሱ ዲሲፕሊን ያስፈልገናል ብዬ አስባለሁ። እንደው መጀመሪያ ከሰው ሁሉ ፊት መጀመሪያ ነው በእግዚአብሔር ጉባኤ ሲሰበሰብ
ጥሩ ምሳሌነት ነው እሱ ብዬ ነው ማሰብ። አሜን። እውነት ነው። Summer, come and take a seat and come. Summer,